The Voice of America. የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ሊሰጠው የነበረውን ጋዜጣዊ መግለጫ ፖሊስ እንዳይካሄድ አግዷል። ፓርቲው እገዳው የተፈጸመው የመግለጫው ይዘት ይፋ እንዳይደረግ በመፍራት ነው ብሎ እንደሚያምን እንጂ ህግ እንዳልተላለፈ አስታውቋል። ከፖሊስ ምላሽ አልተገኘም። መለስካቸው ማዘርዘሩን ይዟል። ዛሬ ከረፋዱ 5 ሰዓት ላይ ኢዜማ ራስ ሆቴል አዳራሽ ጠርቶት የነበረው ጋዜጣዊ ጉባኤ በፖሊስ ፍለጋ ሳይካሄድ ቀረ። ፓርቲው በአዲስ አበባ ከተማ የመሬት አጠቃቀምና የጋራ መኖሪያ ቤቶች ማስተላለፍ ጋር ተያይዘው ያሉ ችግሮችን አስመልክቶ ያደረገውን ጥናት ውጤት ይፋ አድርጋለሁ ሲል በጠራው በዚህ ጋዜጣዊ ጉባኤ አያሌ ጋዜጠኞች ለመሳተፍ በሰዓቱ የደረሱ ቢሆኑም በፖሊስ ክልከላ ምክንያት መግለጫውን መስጠት ለምን እንዳልተቻለ የፓርቲው የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ለነበሩት ጋዜጠኞች አብራርተዋል። ለዚህ በአዲስ አበባ ውስጥ የሚካሄደውን መሬት ወረራና የጋራ መኖሪያ ቤቶች ማስተላለፍ ጋር ተያይዞ የሚነሱ ቅሬታዎችን ተቀብለን አንድ የብሔራዊ ስራ አስፈጻሚ አባላት የተዋቀረበት ኮሚቴ አቋቁመን ጥናት እናደርግ ነበር። ያንን ጥናት ይፋ ለማድረግ ነበር ዛሬ ጋዜጣዊ መግለጫውን የጠራነው። ጋዜጣዊ መግለጫውን ስናዘጋጅ ከዚህ በፊት እንደምናደርገው ለሆቴሉ አስቀድመን አሳውቀን ቦታ እንዲይዙልን አድርገናል፣ ክፍያም ፈጽመናል። ከዛ በኋላ ደግሞ የአስቸኳይ ጊዜ አዋጅ ላይ በመሆናችን የኮቪድ ወረርሽኝን ለመቆጣጠር በወጣው አስቸኳይ ጊዜ አዋጅ የሰላም ሚኒስትር እንደዚህ አይነት ስብሰባዎች ሲደረጉ ማወቅ አለበት በሚለው መሰረት አስቀድመን ደብዳቤ ተሰንላቸው ነበር። ኢሜልም አድርጉልን ስላሉ ኢሜል አድርገንላቸው ኢሜሉ መድረሱን አረጋግጠን ነበር። ሰላም ሚኒስትር ከዛ በኋላ የሚጠበቅበትን ኃላፊነት ይወጣ የኛ ኃላፊነት አይደለም። ዛሬ ግን ጋዜጣዊ መግለጫውን ለመስጠት ስንመጣ ያጋጠመን ነገር ምንድነው? የቂርቆስ ክፍለ ከተማ ፖሊስ መምሪያ ጋዜጣዊ መግለጫውን ፍቃድ ስለሌለው መስጠት አትችሉም የሚል እቀባ ነው እንግዲህ ያስቀመጠብን። በዛ ምክንያት ጋዜጣዊ መግለጫውን መስጠት አልቻለም። ከዚህ በፊት እንዲህ ያለ ችግር አጋጥሟችሁ ያውቃል ለሚለው ጥያቄም አቶ ናትናኤል ምላሽ ሰጥተዋል። ከዚህ በፊት የምናደርገው ምንድነው? ተመሳሳይ ፕሮሲጀር ነው የምንከተለው እና ምንም እንደዚህ አይነት ችግር አጋጥሞን አያውቅም። እኛ ዛሬ ከምንሰጠው መግለጫ ይዘት ጋር በቀጥታ የተያያዘ ክልከላ እንደሆነ ነው የምናምነው። እንግዲህ እኛ መግለጫ ስንሰጥ በህጋዊ መንገድ ሄደን አመልክተን ነው መግለጫ መስጠት የፈለግነው። ይዘቱን ግን ወደፊት ስናወጣው እንደምታዩት በጣም ብዙ ህገወጥ የሆኑ ስራዎች ሲሰራ የመንግስት አካላት የጸጥታ አካላት ማስቆም ሲገባቸው እንደውም የማስቻል ስራ ሲሰሩ እንደነበረ ማስተዋል ይችላል። ስለዚህ ችግሩ ያለው ከመከተል የሚገባን ቅደም ተከተል ሳንከተል ወይም ህግ ጥሰን ሳይሆን ከጥናታችን ውጤት ፍራቻ ጋር የተያያዘ ነው ብለን ነው የምናምነው። አቶ ናትናኤል አክለውም እንዲህ ያሉ የፖሊስም ሆነ በጠቅላላ የመንግስት ተመሳሳይ እርምጃዎች ሊገነባ ጥረት እየተደረገበት ነው ለሚባለው ዴሞክራሲያዊ ስርዓት እንቅፋት እንደሆነም ጠቁመዋል። እኛ በረጅም ጊዜ በስክነት የሚገነባ ዴሞክራሲያዊ ስርዓት ነው ሀገራችንን ውስጥ ያሉ ብዙ ችግሮችን ይፈታል ብለን እናስባለን። እንደዚህ አይነት ሁኔታዎች ያንን ሂደት የሚጎዱ ናቸው። ዴሞክራሲያዊ ስርዓት መገንባት ሂደትን የሚጎዱ ናቸው። መንግስት ተሳስቶ ከሆነ ስህተቱን ማወቅ አለበት። ህብረተሰቡ ስህተቱን ማወቅ አለበት። በዛ መሰረት የርምት እርምጃ መወሰድ አለበት። ከዛ ውጪ ባለ መንገድ የሐሳብ ነጻነትን በመገደብና መረጃዎችን ለህዝብ እንዳይደርሱ በመከልከል ዲሞክራሲያዊ ስርዓት አይገነባ። ያ ማለት ደግሞ ሀገራችን ውስጥ ያለው የፖለቲካ የማህበራዊና የኢኮኖሚያዊ ችግሮች አይፈቱም ማለት ነው። ስለዚህ ይሄንን እንደዚህ አይነት ክልከላዎች የምናያቸው እንዲህ ለአንድ ጊዜ የተከሰቱ ብቻ ሳይሆን በረጅም ጊዜ መገንባት የምንፈልገውን ዲሞክራሲያዊ ስርዓት እንቅፋት እንደሆኑ አድርገን ነው የምናያቸው። በትፍራው ከነበሩ የፖሊስ መኮንኖች ክልከላውን ምክንያት ለማጣራት ያደረኩት ሙከራም ፈቃደኛ ስላልነበሩ ምላሽ አልሰጡኝም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።